سلام ليت ناتشو يا كيداغي اوفشال يوتيوب شانل بيت سوچنا تا كاتاتايچ بزاريو كلاساچين لاي اندي تارگاچو ريگي دراما سرات اندالباچو نا تيوريون اوراچوالوين مالت نو تنشيي مالت سو زاري بتام انداريف ريگي انديت بيلد اپ ستايلوچ انديت ريتموچ انديت بيلد اپ اندمي درگو تنش يا درام تيوري تنش لاوراچو موكرالو لنانته بميگاوا ملكو مالت نو ከዛ በኋላ ኖርማሊ ስታይሉን እንዴት መስራት እንዳለብን ከኔ ጋር እናያለ ስለዚህ በመጀመሪያ ድራም እንዴት እንደምትመርጡ ፓርት 1 ላሳይቻለሁ ለምሳሌ ፓወር ኪት ቶን መረጥኩኝ ማለት ነው ሃርድ ቢት ታገኛላችሁ አራት ሃርድ ቢት እንሰጣለን ስክሪን ላይ አስቀምጥላችኋለሁ እንደዛ ማለት ነው 1 2 3 4 ለሬጌ ማለት ነው አራት ሃርድ ቢት አስቀምጥኩኝና ከያንዳንዱ ሃርድ ቢት መሃል ሃይ ሃት ከተትኩኝ ማለት ነው ስለዚህ ምን ይሆናል አሁን ማል ማል ላይ ማለት ነው አራት ነው 1 2 3 4 1 2 3 4 ስለዚህ ሃይ ሃት አስቀምጥኩኝ ማለት ነው ማል ማል ላይ እንዴት ቢውልድ አፕ እንደሚሆን እየነገርኳችሁ ነው ከዛ በኋላ ከሃይ ሃቱ ደግሞ ትንሽ ቀደም አድርገን ስኔር እናስገባለን ከዛ ካርድ ቢቱ ኋላ ደግሞ እንደገና ስኔር ይገባል ማለት ነው ከዛ በኋላ ምን እንደሚፈጠር እናያለን እንደዚህ ማለት ነው ከዛ ወደ ሃርድ ቢት ከዛ ካስተዋላችሁ የመጀመሪያው ፓተርን ላይ ከሃያቱ ኋላ ስኔሩ ተከትሎ ይመጣና ወደ ሃርድ ቢት ይመጣል ከዛ በኋላ ሃርድ ቢት ከረገጠ ኋላ ግን ስኔሩና ሃቱ ምን ይሆናል እኩል ይመታል ማለት ነው ስለዚህ ይሄ የሬጌ ምንድነው ፓተርን ነው ማለት ነው እስቲ አንድ ላይ ስለዚህ ይሄ የሬጌ ፓተርን ሰራን ማለት ነው ይሄን የሬጌ ፓተርን እንዴት እንደሰራውት ያንዳንዱ ስቴፕ ላሳያችሁ ከዛ ከኔ ጋር ተሆናላችሁ ማለት ነው እሺ guys ያው እንዳልኳችሁ ያኔ እምንጠቀመን በያለው ከፓርቷ ላይ ካርድ ቢት እስከ ራይ ድረስ ያለው ነው ማለት ነው ብለናል እዚህ ጋር ያንዳንዱ ቢታንጋቸው እንስተናል ማለት ካርድ ቢት ያልኳችሁ ይሄው ስኔር ያልኳችሁ ሁለቱ ነው ስለዚህ እኛውን ስኔር ተጠቀማላችሁ ሃያቱን ደግሞ ይሄን ማለት ነው አታጣጣላችሁ እኔ እንደማረግ ይሄን ከመታችኋላ ማለት ነው ከዛ ከዛ ወደ ሃርድ ቢት መመለስ ለብቻ ነው 1 2 3 አያችሁ ለብቻ ለብቻ ሃያት ለብቻ ስኔር ለብቻ ሃርድ ቢት ሃያት ስኔር ከዛ ሃርድ ቢት ኦር ደሞ ኪክ ስለዛ እንዲህ ካላችሁ አላ ሁለቴ ማለት ነው በነገራችን ላይ ይሄን ካፈጠናችሁ ጥራጋቶን ኦር ደሞ በእኛ ዲስኮ ሆን ይችላል ማለት ነው ራሱን ማለት ነው መስራት ትችላላችሁ ማለት ነው ራሱን እቺ ጋ ለሃቷም ሰጣውተን እንዴ ታረጋላችሁ ስለዚህ እቺኛውን ሲምፕል ሬጊ እንድታዩ በዋናነት ደግሞ ከስታይሉ ከሪትሙ በላይ እቺ ድራማን ቲዮሪ አለ አይደለ እሷን በደንብ ልብ ብላችሁ እንድትይዙ ስለፈለኩኝ ነው በዛሬው ክላስ የመጣሁትኝ ከዚህ በኋላ ምን ሰራቸውን የድራም ሴቶች እንደዚህ አሳያችኋለሁ ሶ በጣም ወደ መረዳት ተመጣላችሁ ማለት ነው ስለተከታተላችሁኝ አመሰግናለሁ አዲስ ከሆናችሁ ሰብስክራይብ ማድረግ አትርሱ ወዳችኋለሁ ተባረኩልኝ